عيني هت يتو قاس تسامي دستي لشان بزيشت قاس تسمين قد الله من عينة تسفيلين قالو يعني أشيك ما يعرقش ناقاري له سلام سلام عبشانش اندي ناتشو بابيني ناتو اندي تالاتشو اندي تكوياتشو سامن تاتشو اندي نبر هلو سلام هلو فافش هلو معرف اندونا تسفار قالو سراع تمرت يالو دكام منام بتالي زوم بونا ساعتن قديتن نشكابت ديلالنا سونو لا اندي تقوكو ماشتال هلو عارف انا اقا هلو سلام نزاري مسكي باري لا فيديو كاتش بلاران لايك ما رقاتشون اندارسو لما ورات يال درسوس انات لما وراتم عارف سمنت تيبوشن عبران النالن لما ورات يال درسوس اناتم لما ورات يميردو سمنت تيبوشن لو راجوش አጋራለሁ እንዲሁም ሌሎች ፈታ ምንባቸው ቪዲዮዎች ይኖራሉ። ከዛ ፊት ግን ሰሞኑን አንድ ትሬንድ በጣም ቲክቶክ ላይ የተዘዋወረ ነውና ዘመቻ ወላጆችን ማስጨነቅ ይባላል። አባብ ታይ ማለት ነው ዛሬ ምሳአነ በርብ ይታለን ግን ከጎድሉ ጂካና ከዛ ከነሱ ጋር ሳበለው ምናምን ከዛ ይሄ የጓደኛ ነውና ተዋውቀው ምናምን ነገር ነገ ካልከብስኩሽ ምዛ ካልከብስኩሽ ያለኝ እና አባቤ ቡስላክልሽ እና አባቤ ከገባው ነው አንተ እንደው ሊና ታቅም ነው እሺ ምን ትላለ ላግኛ ወይስ እንዴት ገመመሽ እጂ ተታመምሽ እሺ እደግማለሁ ተታመምሽ ተታመምሽ አሁንም እንዳልወጣሽ እርግጠኛ ነኝ ቻው አባኒኩ ያባስ ነዝ ምክሬን ይፈልኩስ ምን ትትለኛለ ንገረኝ ቶሎ ላግልኝ እንዴ አንተ ማማከር አልችልም እንዴ? ሜዳችን ማኝታችን ስልኩን አታነሽም እንደዚህ አይነት እብድ በሽተኛ ሰው ማወቀልንም በጎን ማለፍ ይለብሽ። ያያውኛ ባህላችን ነው እንግዲህ አንድ ታቱ ከታየ ከባድ ነው ዋር ነው በቃ አለ አይደል? እኛ ማናቃቸው ወላጆች የሚያቆት ብዙ ነገሮች አሉ ከጥልቁ ጋር የተገናኘ የተያዙ ነገሮች አሰራሩ 666777999 ብዙ ብዙ እኛ ኖርማል ነው ብለን እናረጋቸው ነገሮች መስመሩ ጥልቅ ነው እኛ እናቀው ሃይ ስዊት እንዲነሽ አንድ አስቸጋሪ ነገር ምጥቅሽ ነገር ነበርና በቮይስ ሜሴጅ መደሽልኝ አሁን ኤቭሪባዲ ስሊፒንግ ቤት ውስጥ ሰሚ ስዊት አንድ ጓደኛዬ ነበር ሳይፕረስ ማቆና ኢትዮጵያ መምጣት ፈልጎ ጓደኛው እንደዚህ አይ ቲንክ የሆቴል ምናም ቡክ ላረክሲ ላበላሹበትና ኦሬዲ ቲኬት ምናም ቡክ አርጓል እና ችግር የለም ማሚ መጣ ፒክ አረጋለች ኤርፖርት ቢጓሉና አንድ ሁለት ቀን ቤት ቢያድር እኔ ክፍል አዝጅለትና ሁለት ቀን ቤት ቢያድር በጣም ደስ ይለኛል ማለት በጣም ኢምፖርታንት ነውና ልጁ በቃ ላይክ አጉል ይሆናል እንደዛ ካላረክሽለት ፎቶን ልክልሻለሁ ለማንኛውም ምን እንደሚመስልሽ ንገሪኝ እኔ እኮ ጨዋታሽ አይጠገብም ባለጠርሙስጥርስ እኔ አናንስና ለማየው ኤርፖርት ጂ ተቀብቂ ቤቴ አውሪ ቤቴ ላስገባ እንሽንሽ ይሄ እንደው ምሽት ስለዋናን ተንደርጋው ደውዬ ኢትዮጵያ ውስጥ ሁሉ እንዳይገባ እኔ ቤት አይደለም ኢትዮጵያ ውስጥ እንዳይገባ ማስከለክለው ከልብሽ ነው ሳይፕረስ እና ሳይፕረስ ከዛ እንሱ ጋር ነው ሙሉ ነው ያልሽ ወይኔ ልጄ ነው ወይኔ ልጄ በቃ ሞተሻል ማየት ሞተሻል በቃ ብረሽ የተሻለ ይመስለኛል ወይኔ ሻስፈራ እንስሳ ወይ ካና ጠርሙስ እርሱ እዛው ሳይፕረስ ይቀመጥ ይሄ ዶን ዲዘርቭ ኢትዮጵያ ማለት ላይ ያለበት ቋቋት ያ ኤርፖርት አናርስን ስዊትን ለምን እንደዛ የምትዩ ኢማጂን የሱ ሀገር ሄጂ እንደዛ ነገር ቢያጋጥመኝ እሱ እኮ በቃ ጥሩ ልጅ ነው እንደዚህ መልኩ ምናምን አይተሽ መጥፎ ልጅ ነው ብለሽ አታስቢ ና ደማንኛም መምጣት ይችላል አይችልም አስቸኳይ ነው ነገርኝ ብሎኛል እኔ ችግር የለም ብየዋለሁ ያምሻል አንቺ ለምን አትታከሚኝ አንቺ እኮ በቃ ሄደሽ ታከሚ አይምሮትም ልጁ ላይ ተሸዋል መጀመሪያ ደረጃ ኢትዮጵያ አይደለም አንድ ሁለተኛ ነገር ይሆነ ጠርሙስ እሱ እኮ መጀመሪያ ጠርሱን ጠርሙስ ያስደረግ ነው ማውቀ ያለበት አንቺ እንደዚህ አይነት እንትን ቢሄቪየር ካለሽ አንቺ ራስሽ የፈለገ በተቸገረሽ ሰው ባይረዳሽ ነው ያላዝነው መጀመሪያ ሰው መሆን ከዛ ሰው ይረዳሻል ምንም የሰው ነገር የለውም እኔ እግዚአብሔር ሳይ ሁሉ ፈራሁት ቁጥቱ ግን ይቀራው እኮ እና እዚህ እቅፍ ሁሉ አንተኛ እዚህ ቤት ማይገባ መጀመሪያ ደረጃ እዚህ ቤት አይገባ አልሞት አልኩሽ እናት አለ ታይ ይልሽ ጂማ ተጠገብ ጨዋታሽ ማቆሚያትና ዮድሽ እናቴ ቬሪ ስትሪክት ኢትዮጵያዊ ሃርደኛ ሃርድ መስበጭቅ ማምናት የወለደ ተቀበለህ አይደለም የወለደ ከካኔ ከኔ ጋር በመተዋወቅ ራሱ በጣም አዝናለች ሶሳድ ክሬታይ ጨዋታሽና ቆሚያትችን ጨዋታሽና ቆሚና ከቻለ በረንዳ ይደር የወለሽ መልኩ ራሱ በረንዳ ዳሪ ነው በረንዳ ይደር ወሙ ሲቁ ነገር ይያን ፕሮቴክት ማለት አፎ መልኩ ራሱ በረንዳ ራስ ነው ማሙት ንቁም ነገር ቢያንቺ ጋር ቴክስት ማረጋ ጠፋው ንቁ ይምር በቃ አዝነሽለት እሺ ምትይኝ መስሎኝ ነበር ለማንኛውም ሌላ መፍትሄ እንፈልግለታለን በጣም ያሳዝናል አጠፋ ከመጀመሪያው ያየሽ ጥሩ ነበር ጸጉሩን ወደ ኋላ አርጎ አበጥሮ ጣፉን ከደን አርጎ ቢልክ ጥሩ ነበር አትሊስት እዛ ስደርስ ነበር ማቀው እሱ ደሞ ደና ጥርስ እንዳለው ራሱ አክቶ ጦም እናሳ አፉን ከደን ጸጉሩን ወደ ኋላ ያረጋው ኖሮ ሰው ይመስል ነበር ግሬታ ይይ አንተስ ፍሪ
ولكن هذا هو المكان الذي يجعل هذا المكان أنا أباتي قد نيت متعلق شو ده إتوبيا قرب كذينا أباتي شو ما يتعلق على سلالة شو مكالك تجن أثرينا تعلق سات متعلق خلو لك إتوبيا سات كوا لا تنش كذينا متعلق أو خوتي لنا من يتعلق شو متعلق سيل إتوبيا رلاشم إتوبيا نجس لما يسلم متعلق أنا أنت لما يتعلق أنا فزاو بكم سامنا من كذاتنا زور زور الكات ما نمشو سلالة كات كتلك لك بتجينا تسيرين البابا نامي متشكونا نكريسو لسون تنقلات أنا أنت اللي لهلو بابا فوتو ناس كم تلهلو نتاعت شي بكم voice ستانة بو voice لك اللي نبلا فو ودك لباتي ملكم شو باي فاذر ستوب عند هولت سوست فويس يقول لك زي دولو لهن داي تشانكو ثاني قرا جبتو ثاني لا قولي 666 ليش انت ليجي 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 وديناش ليجي قدوس ميكائيل ليجي يطبقني انا لما ما نغرقاتم يا اندالكوش معناتها ስለዚህ እንደው አንቺ ጋር ብንቆየ ወይ ደግሞ አትሊስት እሱ ላንቺ ጋር ቢቆየ ችግር አለው ወይ ትልሽ ነው እና ፎቶን ልክልሻለሁ እናም በጣም ጥሩ ሰው ነው ለክ የተማረ ሰው ነው እናም በጣም ስለሰራ አለው አሪፍ ሰው ነው እና ያው ምን ይመስልሻል ትልሽ ነው ቴንክ ዩ ቲቪ በጣም ማቲ ጥሩ ሀሳብ ነው በጣም ነው ደስ የሚለኝ የኔ ሚስጥረኛ ቀበልሻለሁ ለምን አንድ ቀን ሳይሆን ለምን አመት አትቀመጭም አንቺ ያለኝን ሁኔታ ታውቂያለሽ እና ልጁ እንዴት ያለ ነው እንደው ሳይው ይሄ ፎቶ ይሄ ነው እግዚኦ ማረነ ክርስቶስ እግዚኦ አብርት ዘፉል ነው ማኪ እንትብ ትቦሽ ሰማን ነው ዘዋለ ነው ላከለ ራስሽ ላዘጋ ጅና እዚህ ሁኔታ ይተውልሽ ይዛሽ እዚህ ቻገር እንዳትመጪ ይተውልሽ ለማናቸው ስማኪ የኔና ሰዎቹ እንድትሰለቻቸው ምላሱ እና አፍንጫው ነው ያልተነቀሰው ኤኒዌይስ ኤፕሪል ዘፉል ተሳክቶልሽ እናቴ መጀመሪያ ደስ አላ ቀጥሎ ሰጥቶ ደንግጣው አሜ ድርኩ ትሬንድ ቢሆን ይሄ ነውና ማሚ እንዴት ነሽልኝ ዮን ነገር ላስተግርሽ ነበር ነገ እንትን አቤንዘር ማቀው የታወቁት ልጅ ትዝካለሽ አሩን ነጭ ልጅና ነገ ከጓዲያው ጋር ኢትዮጵያ ለመምጣት አስበው የሚቀበላቸው ሰው እንደሌለ ነገረኝና እባክሽ ተቀበለሽኛ ቤት እንድታሰድራቸው ነበር ፎቶአቸው ልክልሻለሁ ከዛ ተቀበላቸውና ቤት ይደሩና ምናምን ባባ አንዳንድ ነገር አንዳንድ ቦታዎች ምናምን ያሳያችሁሽ ማሚ ፖስት ምሎና ሊልዊ ነው እየመጣ ያሉት እሺ እንት ብቻ ማስተግርሽ ምን አባሽ ደስ ስልኬን ማ ነፍሴ ሲታምደው ለብሳ እንኳን ቢትል ተጥራት እጄ ተጥራል ተጥራቸው ማን ይስልኪ ጉድና ዲስተርብ ሆኖ ነው ለተኛ ስለሆነ ነው እና እባክሽ ማንም ይቀበላቸው የለም ለሶስት ቀን ብቻ ሰሚ እና እኛ ቤትም ቦታ የለም ለምን ተቀበለን ሆቴል እናስቀምጣቸው ይችላል ከነዚህ ፍራቆች ጋር አድርገን ስለታዘናል ማሄ ተስተምሩ ስቃሽ ከዛ ተስተምሩ በልቤ ሳይቻለው ሆቴል እናስቀምጣቸው ፍቃደኛ ከሆኑ ረከስ ያለ ሆቴል ማፕ ያስቀምጣቸው ምሳ እንጋብዛቸው እንችላለን በቂ ጸሎት አለ ማለት ነው ኮፈረ ደሮ ለይ ተጽይ ዞን አይመጥ እንጂ እንደነዚህ አይነት ጫቀተ ላይ አጥቆሩ ማለት ማሙል ዝንጀሮ ደረሽ መልከሱ ደግሞ ታቱ ተነክሱ ለጮን ከሱ አይተራጥ በቃ ባባ ደግሞ የታቀቻለሽ ያለሽ እንቀበላለን እንቀበላለን እንዴለም ግን እንታቀቻው ሰማሽ ሚዶ እንቀበላለን ቤት እናረጋለን ግን ቤት ነው መታቀቻው መልሱን ተወደዳኪለ ማሂ ባጋጣሚ ሰስክ ባባ ነቅቶ ያው ባባ ሻረል ይወጣሹ ችግር የለም እንቀበላቻለን ብሏል ለጋራቸው በቃ እናሳደባቻለን ብሏል ያው ከጀት ምን ነው ወደሱ ዳይቨርት አድርጓል ስንሳለም ይገሙት የምር ደውላው በቃ ደውላው እኔ ማማካቸው ሱቅ ነው ነጩ ነው ማቆጥቁሩን እንኳን አላቆም ግን ጓደኛው ነውና ያው አብረው ስለሆነ የሚመጡት ሁለቱም ማረፍ የላቸውም ለጊዜው ለሱስ ከመቻ ነው ለነገሩ ከዛ በኋላ የሚያቁት ሰው አለ ወደ አፋር ምናምን ይዟቸው ሊሄድ ነውና በቃ ሱስ ቀኑን እናንተ ጋር ይደሩ በጣም ጥሩ ሰዎች ናቸው ምስኪን ናቸው በቃ ደውላሽ አውሪና ሁንና እንቀበላቸዋለን ችግር የለም ወሎሻል ባባ እንቀበላቸዋለን የመጀመሪያው ተቀባ ያገኛል ፋዘር ችግር የለውም ማሉ ማዘር ግን አልተዋጠላችሁም አልተዋጠላችሁም ቅዠቱን የሚችሉት አይመስለኝም ያን ቀን ለነገሩ ቀን ላይ ተኝተው በቃ ማታ እየጸለዩ ማደር ነው ይህ ልጅ ጓደኛዬ ነው እና
ላንድ ለሁለት ቀን የሚያድርበት ቤት ያስፈልጋል። ቴምፕል ነው የምታወቀውና በጣም ታሪክ ያሳዝነኛልና ለአራት አመት ምናምን ነው ማቀውና አንድ ሁለት ቀን እኛ ቤት እናሳድረው ችግር አለ። በጣም ሚስቲ ልጅ ነው። አሎ ሶሲ እኔ መሰለ ጎረምሳ ሻይዘር ደ መሰለ ቤት አመጣለሁ የምትዩ ምን ማለትሽ ነው? እኔ ኢትዮጵያ ብዙ ሰዎች በቦክስ ጥል ነበርና ናፍቆኛል። በቦክስ ምጥለው ሰው ለጂ ጦስ ልታረግብኝ ነው? ሜሮን ላሳደግበት እባክሽ። አንቺ እንኳን አደግሽ በቃ። ስለዚህ ያልሆነ ሰው አምጥተሽ በቦክስ ጥዬ እስር ቤት ልታስገቢኝ ነው? እና እዛው አለበት ይቀመጥ። ገንዘብ ከሌለው ስጭው አልጋ ይዞ ይደር፣ እኔ እሰጥሻለሁ። ታቱና ሀበሻ እንለያለን። ስማ መለያ ይሄ ማለት ነው የኔ ጓደኛ ነው እና አዲስ አበባ ያለው ነበር ማቀፍ እና እንትን ሳውት አፍሪካ እየመጣ ነው እና ኤርፖርት ተቀብለህ ምንድን ነው ሂቶ ሆቴል ማሰስ ትችላለህ? አሁን ስልክ ስለማልችል ማማን ባባ ስለማያውቁ እንትን በቮይስ ላክልኝ። አረ ዴቪል፣ አረ እኔ መሰለህ ዴቪል ቤተክርስቲያን ነው የሚሄደው። ቤት አላስገባም። ቤተክርስቲያን ነው የሚሄደው። ቤት ይዣለሁ። ይሄማ የሁሉም ሃይማኖት ቤተክርስቲያን ሳይድ መግባት የለበትም። ቤተ ቁራጭ መሰለህ ነገር እንዴት አድርገህ ነው? ከኤርፖርት አያስገቡትም። ከኤርፖርት ምን አድርጎ ነው የሚልኩት? ይሄንን ይሄ ሰው ገሎ ጨርሶ ቢላውን ለማስመረድ የመጣ ሰው ነው ይሄ። አረመልኝ ጓደኛዬ፣ ማለት አትናገርብኝ። እንደ ምን ሆነ ነው እና አሁን ትቀበልልኛለ ትቀበልልኝም? በእውነት እኔ ከሴጣን ጋር ውሎ ካቆቆየ ፈርም ያለ በጣም ይለያለ። ከሴጣን ጋር ውሎ ካቆቆየ ዛሬው ዲናሞሚ ማሚ ሊፋሽ ተለዋልሽ። እኔ የሚልሽ እንትን የሆነች የክላሳችን ልጅ ነበረች እና አዲስ ቢዝነስ ጀምራ ሰፖርት ልናረጋት ብለን የሆነ እንደ ጆሮ ጌጥ ነገር ነው የጀመረችው እና እሷን ለማገዝ ብለን የሆነ ነገር ልንሰራ ነበር እና እስቲ አሁን ፎቶ ልክልሻለሁ፣ ከዛ መረጪልኝ የቱ ጋር እንደምበሳ እንትን ይኸውልሽ፣ የምትሰራው እሷ መበሳት ነው እና እስቲ ከእነዚህ ከፊቷ ከተበሳችሁ አንዱ መረጪልኝ። እኔ የቱ ጋር ቅንድቡ ጋር የተበሳችሁ አምሮኛል እና እሱን ልበሳ ነበር። እኔ ማሚ በቮይስ ካልሆነ ደግሞ እንዳትልኪልኝ፣ አይሰራም ስልኬ፣ ስልኬ ተበላሽቷል። ቮይሱ በቮይስ ብቻ ነው ማዳመጥ የምችለው እና ቴክስት መላክ አይችልም። ኧረ ማሚ ምን ሆነሽ ነው? ቶሎ በይ በማርያም፣ እየጠበቀች ነው እሷ እኮ እና አንዱን እንድትመርጭልኝ እኮ ነው ደግሞ በኋላ እንዳትቆጭኝ እኮ ብዬ እኮ ነው። እና ስልኬ ደግሞ እኮ ስለማይሰራ ስለ ምንም ማንበብ አይችልም። ብታይ ስልኬ ቮይስ ብቻ ነው መስማት የምችለው። ለመሆኑ ጤነኛ ነሽ? ሁሉን እኳ ለማሚ ከነዚህ ከሳ ከተመሳችሁ አብደሽ ከሆነ አማኑኤል ሆስፒታል ቅርብ ነው። የታቱ መንፈስ መቀበል የለብንም። እስካሁን የወንድን ያየ ነው እና ማም እንዴት ነሽ? ከትናንት ጀምሮ ደውልልሽ ስልክሽ አይሰራም ነበር እና ይቺ አሁን ፎቶ አላኩልሽ ስትሄድ ጓደኛዬ ናት። አይ ቲንክ ነገጧ መሰለኝ ኢትዮጵያ የምገባው ስልክ ቁጥሮች ሰጥቻታለሁ እና ከኤርፖርት ተቀብለሻት ቤት ለትንሽ ጊዜ እንደቆይ ነበር። ማን የምታውቀው ሰው የላትም እና አስተናግጃ ፕሊዝ ማሚ። ሄሎ እንዴት ነህ? ሰላም ነው ይባብዬ? ማን ነው ደግሞ የላክልኝ? ምን የመሰለች ሴት ናት የላክልኝ? ምን ብዬ ነው እኔ የምቀበላት እዚህ? ማሚ እንደምታያት አይነት ሴት አይደለችም። በጣም ጥሩ ሴት ናት። ተቀበያትና አስተናጃት በደንብ ፕሊዝ። አንተ ውሻ ምን ሆነ ነው? እውነት ነው ከምር ነው እንዲ እንደዚህ የምትለኝ? ምን አይነት ሴት ና ነው ደግሞ ፍቅር ጓደኛ ነው የምትለኝ? እኔ እጄ የምቀበል እንዳይመስል፣ እኔ እጄ አልቀበልም። ብትፈልግ ለአባት ንገርና በሹፌር ይቀበላት እንጂ እኔ እግሬንም አላነሳም። አንተ ድንጋይ ራስ፣ ከምር ነው ግን እንደዚህ አይነት ነገር የምታወራልኝ? የውሸት ነው ማሚ። ለምንድን ነው እሱ ጋር የምታደርሺው? ራስሽ እኮ በቃ መጨረስ የምችው ነገር ነው። እኔ ክፍል መቆየት ትችላለች። አንተ ደነስ ድንጋይ ራስ፣ መቼ ዙሩ ዙሩ ያንተ ጦስ እኔን አይለቀኝም። ምናልባት መቼ ሰው ሀገር መታ ዝም አላትም። የሆቴሉን ልተባበር እችላለሁ። ይህን ትሬን ሽንኩርት እስኪ እኛ የምንሞክረውና ቀጣይ ቪዲዮ ላይ እስኪ ምን እንደሚሉ እንሰማለን። ቤት ያው ፋዘር ያው ነው። ፋዘር በተአምር ያው ነው። እኔ በህይወት እንድኖር ከፈለጋችሁ ሽንኩርት ፋዘር ያው ነው። ግን ለማዘር እስኪ ማንን ፎቶ ማንን እናርግ? ፎቶ ማንን እናርግ? ሄሎማ እንዴት ነሽ? በቃ ፎቶ ሌላ ኩልሽ ነች ፍቅረኛና ካላስተዋወቀኝ ያለች ነው። ቤተሰብ ብቻ ምሳ ግብዣ ነገር አዘጋጅልኝና ቀን እስኪ ንገሪኝ፣ መቼ እንምጣ? እስቲ ቀጣይ ቪዲዮ ላይ ማዘር ምን እንደምትል አብረን እናያለን። አንዳንድ ቀልድም ሲበዛ ይመራል። ብር ሳይኖር ምግብ ስትበላ እንዴት ነው? ምግቡ ተመቸክ? ቆንጆ ነው። የሚጨመር ነገር አለ? ምንም የለም። እሺ ልወጣ ስለሆነ ይሳብል ውሰድ።
ምንድነው ይሄ? የለኝም። እና ካሌለክ ለምን በላህ? እና በራብ ለሙት እኔ ተራበ ሆዳለኝ እናንተ ደግሞ ምግባላችሁ። ሁለቱን አገናኘዋቸው። እና ይሄ ጥፋት ነው? አዎ። ለኔ አይደለም። ያደረከው ነገር ገብቷል? የበላህበትን ሂሳብ ካልከፈልክ እኔን እኮ ነው የሚያስከፍሉኝ። ምን ችግር አለው ብትከፍልልኝ? አልከፍልም። ሰርቼ የማበላው ብዙ ሆድ ይጠብቀኛል። የምረዳቸው እህትና ወንድሞች አሉኝ። በፈጣሪ ታምናለህ? አዎ። በአዳም በኩል ሁላችንም ወንድማማቾች ነን። ስለዚህ እንደ ወንድም ቆጥራ ከፈልልኝ። ምን ተፈጥሮ ነው የምትጨቃጨቁት? በልቶ አልከፍልም ማለት በቃ ትጨነቅ። እንዴት አልጨነቅ? እሱ ካልከፈለ ካፌው ይከስራል። ችግር የለውም። ከምግብ እኮ የሚበልጠው ሰው ነው። እሱ ባይረባው ኖሮ እኛ ቤት መጥቶ ይበላ ነበረ። ስለዚህም ለምግብ ብለህ አታስጨንቀው እባክህ። እንደፈራኸው ካፌው ደግሞ አይከስርም። ምክንያቱም እሱ የበላበትን ሂሳብ ካንተ ደሞዝ ላይ ቆርጣለሁ። እንዲህ አይነት ሙዶችን መጠቀም የቤት ሰራተኛ ማዘር ስቀጥር ምንም ስራ የለም፣ ምንም ስራ የለም። በቃ እኛ ቤት ሁሉም ስለሚረዳዳ፣ ትንሹም ትልቁም ስለሚረዳዳ ምንም ስራ የለም። ቁጭ ብለሽ እኮ እንደው የምትዩ። ስለዚህ 2000 ብር ቢያንስ 1000 አርጋትና እያየን ከወር በኋላ እንጨምራለን። አዎ፣ ይገርምሻል ደግሞ ከዚህ በፊት የነበረችው እዚህ ቤት ሰራተኛ 9 ዓመት ነው ቆይታ ሄደችው። እንደው ፍቅር ሲስተር ነበረች ለእኔ። አሁን ሲስተር ሊ ነበር ማያት። ስለዚህ አሁን በሺህ ብር ትገቢያለሽ። በቃ እያየን 3 4 ምን እናደርገዋለን? ምን አባት ወሳዱ። በቃ ማዘር ችግር የለም። ትሪንጎ በጣም ጎበዝ ናት። እኔ የምትወቃ ኮፒ አድርገ እመጣለሁ። በቃ ትግባ። በቃ አደራ እንግዲህ እንደተሳፍሪ እንዳናት። ይኸውልሽ ነገርኩኝ። ከወር በኋላ አንቺ ታንጎ ከንግርግሽ አንቺ ታርግምች ምንድን ነው እንደው የምትሰሪው? አልጎ አልተነጠፈ፣ መሬቱ አልተጠረገ፣ አልተወለወለ፣ ልብሱ አልተሰበረ። ምን እኔ ልስረዋ? እኔ ልስረው? ደሞዝ አልበቃ? አንድ ሺህ ብር አይበቃሽም? ነ ቆይ እንደውም ደሞዝልሽ ቀጣዩን እንጨምራለን የተባለ ወፍ ወፍ 9 ወር አልፎታል። አብዛኛው ማዘሮች ድልልና ቢሰሩ በጣም ሰክሰስፉል ሆኑ ይመስለኛል። ለፍላፊ ራይድ ከስተመር። እሺ ዛሬ ከስተመር ነው። ድሮ አሽከርካሪዎቹ ነበሩ። ሰላም ነው? ራይድ ነሽ? ቦሌ ትወስደኛለሽ? እዲ አጣው እኮ የለም የለም፣ ሰፈር ውስጥ ራይድ የለም። አንድ የለም። አንተ በስመ አብ ምንም ይለው። አዎ አዎ ስልኬን አስገባልኝ። እኔ ምንም በቃ ምንም ማለት በቃ ከቅድም ጀምሮ 30 ደቂቃ ሆነኛል እዚህ ቁጭ ብዬ ስጠብቅ ነበረ ማለት ነው። ራይድ በስ የለም የለም የለም። እኔ እኮ መኪና አለኝ እንደው ዝም ብዬ እንትን የሆነ ድምፅ ሰማሁባት። የሆነ ነራጅ ሰጠው የሆነ ርም ነገር አለ አለ በቃ እና የሆነ እሱ ድምፅ ባጠፋው ብዬ እና በቃ እሱን ለመስጠት እዚህ ጋራጅ ሰጥቼው ነው እሱን ልወስድ ነው። ቀጥል ይሆናል የትራንስፖርት ቃል ትንሽ ቀንሰው እያወራሁ ቀንስ እና በቃ እሱን እንትን ላለው ብዬ እኮ ነው። ታውቃለህ መኪና ለመውሰድ ነው። ስራ እንዴት ነው ግን አንተ? ስራ አሪፍ ነው። ያማራሉ ግን ያማራሉ። ጠፍቷል ምናምን ሲሉ ሰማሉ። ያማራሉ። ስራ ጥሩ ነው አልከኝ። ጥሩ ነው። እኛ ጋርም እንደዚያው ነው። በቃ ኢምፖርት ኤክስፖርት ነው የምሰራው። በቃ እኛ ጋርም ብታይ አሁን ዶላር ጠፋ። በቃ ባንኮችም እያስቸገሩን ነው። በቃ በቃ ስራዬ ብታይ ተበላሸ። እንደውም ትናንትና የሆነች እቃ ላመጣት የነበረች በሷ ባለመምጣቷ ብቻ ስንት ነገር ተበላሸብኝ መሰለ እና በቃ ቶ እንደምታስበው አይደለም ስራው። ኢምፖርት ኤክስፖርት ላይ ያለህ ልምድ የለ? ኢምፖርት ኤክስፖርት ምናምን የለህም ልምድ? እንደው ላካፍል ብዬ ቆና በቃ ብታይ ይህ በጣም አስቸጋሪ ስራ ነው። በጣም በጣም ቡናም አሁንም ሰሊጥ ምን እንልካለን? አባ በእናትሽ ዝም ብለን እንሂድ። ዝም ብለን ደብሮኛል። ለዛ እሺ ይሁን ማለ እኔ ያው ያለውን ልምድ ለማካፈል ብዬ ነው። ደግሞ ትንሽ ከፍቶኛል አይደል? ሚስቴ ምጧት ትንሽ ጭቅደ ሚስቴ ብታይ ማለት ነው። ወይኔ ሚስቴ በቃ ጠዋት ላይ ተነሳች በቃ ነዘነዘችኝ ማለት ነው። ለምንድን ነው ትናንትና የሄድንበት እንትን አባ ምን ሆነ ነው? ምን ሆነ ነው? ዝም በል ለምከፍተኝ እኮ ጸጥ በል በቃ። እና ራይዱ ሰምቼ ካልወራ የት ላወራ ነው? ምን አገባኝ እኔ ልታወራ ነው? እንደጫንኩ አዎ ላወራ ነው የገባሁት። ላወራ ነው የገባሁት። የትራንስፖርቱ ሰርቪስ ብቻ ሲል ያወራና ጨምረ ትንሽ 20-30% በዛው እኮ የሆነ ኮንሳልታንሲ ነገር ያዋጣል ራይድ ላይ። ራይድም ሌሎች የትራንስፖርት ሰርቪሶችም ኢንተግሬት ማድረግ ያለባቸው አሪፍ ሰርቪስ ሊሆን ይችላል። ቴራፒ የምትለው አለ። ቴራፒ ሴሽንም ቶግል ቢያደርጉ ዝም ብሎ እንደዚህ አይነት ሰው እየሄደ ብሶቱን እንዲያወራ አይነት ነገር ሁለቱም አሪፍ ፊቸር ይመስለኛል። ምን ታስባላችሁ? እሺ ዝም በለው የምትሄድበት አደርሳለሁ። ስንት አይነት ሰው አለ? ዝም ማለት አትችልም እንዴ? ተወኝ በቃ ላድርስ። ዝም በል ለሚስቴ ልነግርህ ነበረ ግን ስለማስተር ሴድንጋር
ስለ ማስተር ሴት እንጋ ናውርድ ሁለት ማስተር ሳለይ ማለት ነው አንዱ በቢዝነስ አድሚኒስትሬሽን አንዱ በፕሮጀክት ማኔጅመንት አንዱ ደግሞ አሁን ዲግሪ እየሰራው ነው ኦንላይን ማለት ነው በኤልኤስ የተማርኩ ነው ወይኔ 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 ናውርድ ናውርድ ና ና ና የመርሳት በሽታ ያለበት የእንስሳት ዶክተር ዶክተር ዶሮ እንዴት ናት ጣት ታስቆረጥማለች እንዴ ማለት በልታት ነው እና እንዳከማ ነበር እና ታዲያ የእንስሳት ሐኪም ቤት አይደል እንዴ ወይኔ ዶሮ አይዞ ቢያንስ ጣፋጭ ነበርች መጥፎ ዜና ልጅ ያባስጨራ ባስቸኳይ መቆረጥ አለበት አረ እኔ ድመት ይዤ ነው የመጣሁት እርግጠኛ ነሽ አህያ አይደለም የምን አህያ እኔ ማን ፈረስ ነው ያለኩት እኔ ምን አቃለሁ ድመት እስጠኝ ቡጪ ቡጪ ዶክተር ምን አዲስ ነገር አለ በጣም አዝናለሁ በደሜ ውስጥ 6 አይነት ያባላዘር በሽታ ተገኝቶብኛል አረ ስለ ውሼ ውሼ እስጥልኝ ምን ዶክተር ፍየሌ እንዴት ናት? ፍየሏ 6 አይነት ያባላዘር በሽታ ተገኝቶባታል። ከየት መጡ? ዶክተር መልስልኝ ከየት መጡ? ዶክተር ዶክተር ቻምፕ ይላል ጎፍተን መረር ያሉ ቀልዶች የመጀመሪያው ቀን ሲቀምስ ተነስ ቁርስን ብላ። ዋ እንዴት ነው ያስቀሃል ተነስ? ተነስ ቁርስን ብላ። እና ቁርስን ንቅነስ ተነስ። ተነስ እና ተነስ። እሪኝ? አዎ ማኮና ነው። እ? ተነስ ማንተ ተንግዲ ማፈር የለም ዝም ብለህ ተነስ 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 ናዚው ተወነ ላጉርስ ላጉርስህኒ እስኪ እንግዲ ግለጣውና እስቲ ተካርደህኝ ነኝ ተንግዲ እንደ ተካርደህኝ ወንዲ ሆነ ፍይ አትፈርቶ ዋ አቁትልህ ይክላ በልማ እኔ ላጉርስ ተው እዚው ተኛ ተኛ ተደከመህና ላጉርስ እንግዲህ አታፈርመይ አትፈራኝም አይደል እንግዲህ ፕላስቲክ ተካርደህኝ ነኝ ተንግዲህ እንዳታፈር ተካርደህኝ ወንዲ ሆነ ፍይ አትፈርቶ ዋ አቁትልህ ይክላ በልማ እኔ ላጉርስ ተው እዚው ተኛ ምን አቅም ሰው ነው ያልገባይ ምን አቅም ሰው ነው እንደዚህ እንትን ያለው የሚጠጣ ነገር የሚበላ ነው ወይስ የሚበላ ደስ ደስ ይላል አይፈጋ ነው አይደል እኮ እንግዲህ ማፈር የለብህ ምን ማኘ ነው እስከዛሬ ማኘ ነው እስከዛሬ እኮ ብለህሽልክ ምልክት ባሳየ በጎተቁትም ቢያልክ እንዴልክ እንግዲህ ቢያመሽም ባያመሽም አሽሻ የታረፈ ቀስ እየተባለ ነው ደሞ እንግዲህ እየታረፈ ነው እንግዲህ ቤት ማርወጣ ትተኛ ትወጣ ምን ላርከ አጎራርድበት ከዩ ይሄበጉና አንተ አዞቹ እንዳይመጣ አዞቹ ቀስ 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 ይሄው ለምዶ ሞሰብ ሲቀርብ እንደውም ያውቀበት ለምዶ እንግዲህ ተግሪ እንዳይመጣ እንደው በቃው ተንግዲህ ጣላው ትልሻለሁ ማን በቁል ይሄን አይቶ የሳይ ሆን የላንም እንገዛ የላንም እንገዛ የሳይ ሆን እይ ወዝህ ራስ ባንድ እዚህ ወስተፈብ እግዞ ነጉሊካ እንዴት እንዴት ለሽሽ ለሽሽ አሮ ቀስ እየተባለ ነው አልኩህ እንጂ ዲባንድ እዚህማ አሮ አንምትላ ይገጥራሪ ቀመሰይ ብራብኒ ውድ ተመልካቾቼ እንደምን አመሻችሁ የመጀመሪያ ጫሚ ፈመሷ ያለቀችኝ ነው ከፊቷ እንደመላጥ እንደምናምን ነገር አረጋት ስለዚህ ባለሎቴ ስለሆነች እትፈልግ ያመጣውላት እቺን ጫሚ ያፈልሳት ይሄና እነቴን ነው እንዴት ኮንፈርት አለው መሰላችሁ ጫማዎቹ ኮንፈርት አላቸው አመጣውላት ከዛን ደሞ ከፊቷ ኮርኮም ስትልብኝ አይ ዋንት ቼንጅ ሹዝ የሚለውን አይ ዋንት ቼንጅ ሹዝ ብዬ ነው ምክንያቱም ኮንፈርት አላት ኮንፈርት ዩ ሲ አይ ላይክ ሹዝ እናንተ ግን የትኛው ወደዳችሁ አንደኛ ለተኛ እኔ ግን በጣም ይወድኩት የመጀመሪያ ጫማ ነው ይፈመስቻል ግን ከፊቷ ተኮርኩመች ቼንጅ አይ ላይክ ቼንጅ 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 ባለቤትህን ተደስተህ ስትስማት የልቧ ምት ስንት ፐርሰንት ደርሶ ነበር ብለህ ታስባለህ? ከመቶ በላይ? አይ ነው ይፈልኩ ሚሊየን ማለት ይችላል 100% 100% 100% ኦቪስ ነው 100 ነው 100% አዎ የስራ ከሆነ 100 የኔ 150 ሳደስ ብሎ ደስ ብሎ ስትስመኝ አኔ በጣም ነው ሲጀመር ኪስ ሞድ
ኢቢኤስ ላይ እንደዚህ አሪፍ ነው በቃ ስሜታችሁ መደም ተገድረስ የመግለጽ መድረክ መፈጠሩ ሁሌ ደስ ይለኛል ሲስመኝ በጣም ደስ የሚለኝና ነገር ያቃለው ሲስመኝ ሞደው ቦታል እና እዚች ጋር ሲስመኝ ወዳለሁ እዚህ ጋር ምን አለሽ እንክርቱታ አንገቴንም ወዳለሁ ሲስመኝ በጣም ነው ወደው ነገር ያለውና ለኔጃ ለኔ ብቻ ነው ግን እኔ በቃ ነገር ያለው አንገቴ ሲስመኝ እንደምወድ እጄ ሲስመኝ እንደምወድ ሌሎች ልጆች ወቶችም ሲስመኝ በጣም ወዳለሁ ከዛ ሁሉ በላይ ግን ነገር ያለው ልብሴን አውልቁ ብዙ ጊዜ ወይ እንትን ኩኪ ያረኩ ምናምን መጥቶ ሲስመኝ በጣም ደስ ይለኛል እሺ ያና ሼክ ሚያረክሽ ነገር ይ በጣም ደስ ይላል በተለይ ሽንኩርት እየከተፍሽ ሲሆን ደግሞ ከለክሽ መለስ ስለሚያለቅ ደስ ይላል ብቻ ያው ከመቶ ያልፋል የኪችን ሲሆን ነው ከመቶ የሚያልፈው ሁሉም ሲሆን ያልፋል በቃ እኔ ደስ ይለኛል መሳም ያው በምትወጂ ሰው መሳም ደስ ይላል በጣም እንትን በቀደም ለክሶ የትኮን ነበር መክነው ውስጥ ያገኙ እጂ እሺ እነና እሱ አንዶን በሪ ተቀመጠ እሺ ተቀመጣችሁ ከዛስ ጃንጃንኩ አንተ ያለ የለለ ምን ያልክ በእናት እኔም ልጃንጅነው እኮ ማረት ያለ ያልኩ አንተ ማረት ያለንኩ እሺ እሺ እንደገና ደሞ እንትን ያለልኩ ምን አባተ መክነው አለ የአሜሪካ ጉዞን እንደቀጠለ ነው ይላል አዳሚ እንግዲህ ይወዚ ዝበኒ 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 ይልኝ ይልኝ ዝበኒ አይዞን አይዞን አሜሪካ ነው ይልኝ አያለ ይወረፊትም አይው ይዋሽዋለ እነዚህ ነው እየሄድን ያለ ነው ከባድ ጉዞ ነው በጣም ከባድ ጉዞ ነው ይቅናቹ ይቅናቹ በሰላም ግቡ ጋይስ ጊዜው ገና እንዴት ይሮጣል ይው ጸጋም ሆነ ከተከሰከሰች ድፍን 3 አመት ሞላት 3 አመት ቲ ጎሌ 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 ማ ስታቱን ቃል ሞሎም አይመስልም 3 አመት ይሞላ አይመስልም ረም ማግለጥ ከፈዳለው ፍራለው እያለቀሰው ደፈረ ባውራሽን ከመጫ አዛፈር የኛ ሰበቻ አይዞ አይዞ ደፈራስ ከበአን ግሬሽ አን ግሬሽ ምናው ማለ
ተናንቆታል ራሱ ኮምባው በጣም ፍቅር ነገር ከብዳል ከብዳል እንባራሱ ተናንቆታል ከሳ ገባሪ ወጣትና ቆንጆ ልጅ ነው ማገ እንዴ ትጃ ይገባት እንዴ አይ ከወጣትኛ አላረጁ አዎ እድሜሽ ስንት ነው 35 ቤት ውስጥ ነኝ 35 አ ስለዚህ አሁን አሮጊት መባል ልጅ አይደለሁ እንዴ አሮጊት ምን አመጣው አ እንደዛ ስለሚሉኝ ነው እና ልጅ ጎረምሳ ነው ስላሉኝ እስቲ መጀመሪያ ላስፈቀደው እሱም ሊሆን ይችላል አይሆንም እኮ ይችላል ገና ግን እንደ ሴት መውለድ መታረስ ሊያምርሽ ይችላልና ያንን ነገር እንድታይ ይፈልጋል የኢትዮጵያ ህዝብ ሁሉ ግዜ ያለው ነው ታረሳለሁ አልታረስም እኮ ነው አልታረስም እኮ ነው እኔ ተነስቼ ነው የምሰራው እንጂ እንደዚህ ተወልዶ ቁጭ ምናምን ነገር ወልዶ ቁጭ የለም ኧረ አይቻልም በሶስተኛ ቀን ብድግ ብዬ ራሴን በራሴ ማኔጅ ማድረግ በሶስተኛ ቀን ከባድ ነው ኧረ ምን ከባድ አይደለም እኛን ከባድ የምናረግ ስለዚህ አራስ ሆኜ ቢሆን ለሽ ፋስብ ያንቺ 44 ዛሬ ልደቴ ነው 44 ቲ ቲ ቲ በስማ በስማ ባርባራት አመት እንደዚህ አይነት ሰውነት ተነስተን ነው እኔማ ተነስተን ነው ማጨጨራ impressive but I'm impressive ታራ መልካም ልደት ላንቺ ብቻ ብዬ እቺን ካስተም የልደት ሙዚቃ ተጋበዥልኝ እንኳን ተወለድሽ አንዳንድ ቱቶሪያሎችን ምናምን ደግሞ እንደዚህ ሰውነታችሁ ሊለውጥ ማምጣት ለሚፈልጉ ብሰሪ በጣም አሪፍ ነው ደስ ይላል በጣም ወይወቱ ሴት አናግሮ ማያቆጀለስ የሪሌሽንሺፕ አድቫይስ ይሰጥ ማሞ ኪሎ ይላል ምንድነው ማሪ ጌታ ሰጡኝ አልኩ አስማተኛ ጀበና ይሄ ነው አረ እባክህ ታዲያ እንዴት ነው የሚሰራው ሃሎ ዚጋ አርፋቹ ስራ ስሩ ብዴ በስራ ሰዓት ተጫወታላችሁ አራ አለቃ የምሳ ሰዓት አይደል እንዴ ደሞ እኮ አስማተኛ ጀበና ግንተን እኮ ነው አስማ ጀበና ምናምን ተላለ እንዴ አርፈ ስራን ስራ ባክ ሰላም ሰላም እኔ አላሙዲ ማን ነው ጂኒ ነኝ የምትፈልጉት ምኞት ላሳካላችሁ መጥቻለሁ ለእያንዳንዳችሁ አንድ ምኞት ማሞ ምን እንዳደርግልህ ትፈልጋለህ እኔ ይሄ ስራ ምርር ነው ያለኝ በጣም ሀብታም አድርገህ ዱባይ ላይ እንድኖር አድርገኝ ያልከው ሆኖልሃል እሺ አንተስ ምን እንዳደርግልህ ትፈልጋለህ እኔ ምን እንደሱ ሀብታም አድርገህ ከቆንጆ ቆንጆ ቺኮች ጋር የሆነ ደሴት ላይ ምኞት ሰምሮልሃል አንተስ ወዳጄ ምን እንዳደርግልህ ትፈልጋለህ ከምሳ በኋላ ሁለቱንም ወደ ስራ መልሳቸው ወይኛ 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 እንለያለን እንለያለን እኔ ምለ ምን አይነት ሴት ነች የምትመች ብዙ ነው አሁን ለምሳሌ በጣም ነው ኮሪያ ላይ ሲደስ ትለኛል እሺ ቀንደባቸው የሚፈቅሩ ነገር አለ አይደል አዎ ቀንደባቸው ይፈቅራል እሺ ደስ ይለኛል ለዛ በዛ ላይ ደግሞ ፈገግታ በጣም ነው የሚገለኝ የመጨረሻ ነው ምስክ ሴት ሆነ
ማምፍክ ዘረሙ ፖኒቴል በጣም ወደደ። ይሄ የምታስይዙስ ፖኒቴል ነው የሚባለው? አዎ። እሱ እንደዚህ ያሰዘች ሲል ካየው ለምን እንደሆነ አላውቅም። በቃ ልቤ የሚፈሰው ለምን እንደሆነ በቃ እንዴ የምታስይዙት ነገር አለ አይደል? አስይዛችሁ እንደዚህ የምትራቋት ነገር? አዎ። እሷ ነገር ትገለኛለች። ምክንያቱም ላይ አይ ያባኝ ዘረሙ ሌላ አስመሰል ፍቅር አለ። አስመሰል ሄሎ አሜን ሰላም ነውማ? ሰላም ያብቃለሽ? አዎ። እሺ ከሆነ ሰው መልእክት ፈልከን ነበረ። አዎ። እሱን መጨረሻ ላይ እንነግርሻለን ከመልእክታችን በኋላ። እሺ ምን በመልእክት? እሺ አንቺ ማለት ለኔ የመኖሬ ትርጉም ነሽ እና ፍቅርን ሀብዬ ጀመርኩብሽ ነሽ። አንቺ ማለት ለኔ እናቴ፣ ጓደኛዬ፣ እህቴ፣ ፍቅረኛዬ አለሚ ነሽ ብሎሻል። እና አሁን አንድ መልእክት አለሽ፣ እሱን አንዴ እናድርስ። ሄላ ወይ አብል መልእክታችን? እሺ እሺ። ከብዙ ስቃይ መከራ መሃል አግኝቼሻለሁ እወድሻለሁ። ከብዙ ስቃይ መከራ መሃል ፈትኜሻለሁ እወድሻለሁ። ከብዙ ስቃይ መከራ መሃል አግኝቼሻለሁ እወድሻለሁ። ከብዙ ስቃይ መከራ መሃል ፈትኜሻለሁ እወድሻለሁ። የበኩር ፍቅር አለሜ የልጅነት ትልሜ ያች አይነት ሴት ነበር ምጠብቀው ኖሬ በተባይም በውበት ነገር ይስተክሏል ሀሳቤን አግኝቼ ልቤም ተደራሯል። ሰው ላይ ሙሉ አይደለም ሚጎ ላይ ብዙ ነው ስፈልግ ነበረ ልቤን የሚሞላው በብዙ አዛመደ ፍቅር አቆራይቶ አንዱኑ ብሎናል ላይ ለያየን ከቶ እና እናትዬ በጣም ነው የሚወድሽ ከባለቤትሽ ነው ከሚኪ እና አድርስላት አንቺ ድሬዳዋ እንዳለሽ ነግሮናል እና በሰላም እንድትመለስ ይመኝልሻል። እንደሚያፈቅርሽ ንገሯት ተብለን ነው መልእክትና አድራሾች ነን እኛ ልዩ ዜሞች ነን። በሰላም ተመለስ። ልዩ ዜማ ልዩ ዜማ ለእኔም መልእክት ብታደርሱልኝ በጣም በጣም ደስ ይለኛል። አንድ መልእክት ማድረስ መፈልጉ ሰው አለ? ለሳሪና ለሳሮን መልእክት አድርሱልኝ። ቆንጆ የሆነ ነገር ቀማምሩልኝና ለሳሪና ከባቢ የተላከ መልእክት ነው ብላችሁ ፕሊስ ጠብቃለሁ። አይኖ ሁሉም ሰው የሆነ ዊርድ ከሰው የማይገጥም ባህሪ አለው። የኔን ባል ግን ለየት ያለ ዊርድ ባህሪ ላሳያት። ምን በምንድን ነው የምትበላው? ቆይ ተናገር በኢየሱስ ስም። ቆጮ በሽሮ በምስር እዲ ቆጮ በሽሮና በድፍን ምስር ማሪ። ግን ይሄንን የምታቀላቅልና የምትበላውን ነገር አታቆም። ኮንክሪት በይ ዲ በኢየሱስ ኮንክሪት ታቀያለሽ። ምን እንደምትበላ ግን ታቀያለሽ? እዩት በምን ይመስልሻል? እዩት ቆጮ በስልስና በሻይ በየሱስ ረፈ ማርያምን በጣም ያበለ ማርያም። ሞክሩት በየቤታችሁ። እንግዲህ ግን ኖርማል ነው እንደዚህ የሚያደርግ ሰው ገጥማችሁ ያውቃል? እኔ ስበላ ትገረማለች። እኔ አልበላ። እኔ ቆጮ ባገኘሁት ነገር እኔ ቆጮ ከክትፎ ውጪ በሌላ ነገር ከባድ ነው። ቆጮ በሻይ ትንሽ ይከብዳል። ሰሊ ላይ ላሎስ አንጀሊስ
ያዝግሪ ወላ ታዲያ ሰሞኑን አንድ በጣም ኢትዮጵያን ቲክቶክ የጣናውት ያለው ሰይጣን አለ መሰለኝ የካይሊ ጀነር ሰይጣን ይባላል አርቲስቶቻችንም ሳይለክፋ ይቀር ሰልዋ ሰልዋ ራክ ማለት አሪፍ ነው በጣም እኔ በፊትም መጣሽ ሰላም ነው እንዴት ነው ሁሉ ሰላም ያሊ ለነውቻ ሽንኩርቱታ ውድ ውድ ቤተሰብ ሽንኩርቱታ እስካሁን ካላችሁ አላየው ለእናንተን አጠገቢ ብትሆኑ ዲጨርት እስኪዛችሁ ነበር መስማችሁ ውድድ ውድድ አረጋችኋለሁ እስከዚህ ድረስ ላያችሁ ጅጋር ጋም ሰገረ በቀጣይ ቪዲዮ አገኛችኋለሁ አላየው ይመቻችሁ